የአማራ ክልልን ወደ ዘላቂ ሰላም ለመመለስ የሀገር መከላከያ ሰራዊት ከክልሉ የጸጥታ መዋቅር ጋር በመቀናጀት ወታደራዊ ኦፕሬሽን መጀመሩን ገልጿል። የሀገር መከላከያ ሰራዊትና የክልሉ መንግስት በጋራ በሰጡት መግለጫ እንደተገለጸው የንጹሃንን ጉዳት በመቀነስ የጦርነቱ መሪዎች፣ መረጃ አቀባዮችና የሎጂስቲክ ምንጮች ላይ በመረጃ ላይ የተመሰረተ እርምጃ ይወሰዳል ተብሏል። ሰላም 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 ተብሏል። ተደጋጋሚ ጥያቄ እሱ ደግሞ የመረጠው ነፍጥ በኃይል ነው። ስለዚህ በመረጠው ቋንቋ መነጋገር መቻል አለብን ማለት ነው። ከዚህ በኋላ አላማው የሚሆነው ከኦፕሬሽን አንግል ውከትን ብጥብጥን አስወግዶ ለክልሉ ህዝብና መንግስት ሰላም ማስፈን ነው። ሰላም የሚሰፍነው ደግሞ በመረጠው ቋንቋ ማነጋገር ስንችል ነው። ሴሉን ራሱ ከህዝብ የለየ፣ ጀሌውን ከመሪው የሚለይ በጥናት ላይ ተመስርቶ መከላከያ ከክልሉ መስተዳደርና የጸጥታ አካላት ጋር ሆኖ እርምጃ መውሰድ ጀምሯል። በክልሉ የሰላም ጦት ከተፈጠረ ጊዜ ጀምሮ የሀገር መከላከያ ሰራዊት የህዝብን ፍላጎትና ጥያቄዎች ለመስማት ጥረት ሲያደርግ ቆይቷል የተባለ ሲሆን የታጠቁ ኃይሎች በህዝቡ ፍላጎት መሰረት የቀረበላቸውን የሰላም ጥሪ በተሟላ ሁኔታ መቀበል ባለመቻላቸው እርምጃ ለመውሰድ እንገደዳለን ብሏል። በክልላችን ባለፉት ወራት የፖለቲካ አስተሳሰቦች ወደ ህዝብ ወርደው ህዝብ ተቀብሎ ስልጣን የሚያዘው ደግሞ በሰላማዊና ህዝብ በሰጠው እውቅና እንደሆነ ይታወቃል። ነገር ግን ይህንን አቅጣጫ ባለመቀበል ስልጣን በኃይል ለመውሰድ በጦር መሳሪያ በጉልበት ለመቀማት ሰፊ ስራ እየተሰራ ነው ያለው። በቡድንም በተናጠልም መንግስታዊ ስልጣን ለመረከብ በመሳሪያ የታገዘ ሰፊ ትግል ሲያደርጉ ቆይተዋል። በተለይ ደግሞ የጽንፈኛ ኃይሉ ህዝባችንን ለከፍተኛ እንግልትና ለጉዳት የዳረገበት ሁኔታ ነው ያለው። በክልሉ የሚካሄደው ወታደራዊ ኦፕሬሽን ዘላቂ ሰላምን ለማስፈን ከሚደረግ ህግ ማስከበር የተለየ ዓላማ የሌለውና የጥፋት አድራሾችና ተባባሪዎቻቸውን ብቻ ኢላማ ያደረገ ነውም ተብሏል። ዘረፋን፣ እገታን ገበር እየጎተተ ኬላ እያበጀ በእያንዳንዱ ተሽከርካሪ ይሄን ያህል ብር ተጥሏል እያለ በእያንዳንዱ ኗሪ ደጅ ላይ ወረቀት እየበተነ ይሄን ያህል ብር ዛሬ ተጥሎብሃል፣ ካልሆነ ማታ መጣብሃለሁ፣ እንዲህ አረጋሃለሁ፣ ልጆችን አግታለሁ እያለ የሚሰራውን ኃይል በህግ ተጠያቂ ማድረግ ይገባል ማለት ነው። በክልላችን ከትንሽ እስከ ትልቅ ባሉ ከተሞች በተለያየ መንገድ በመንግስት መዋቅር ተሰግስገው ያሉ በንግድ ተቋማት በንግዱ ዘርፍ የተሰማሩ በግላቸው የተሰማሩ በርካታ ኃይሎች በትንንሽም በትልልቅም ከተሞች በተለያየ መንገድ የሚገኙ የጽንፈኛ ኃይሉ የሎጂስቲክ ምንጮች፣ የመረጃ ምንጮች ከጽንፈኛ ኃይሉ መረጃውን ወስደው ለሚዲያ መረጃ የሚያቀብሉ አለፍ ሲልም ህዝባችንን እጅግ ያስመረረው በከተማ ውስጥ እገታ በሚካሄድበት ቦታ ላይ የገታው ዋና ተዋናኝና አስተባባሪ የሆኑ ኃይሎች በተለያየ መንገድ ተጠያቂ እንዲሆኑ ስራ እየተሰራ ነው ያለው። ከወታደራዊ ኦፕሬሽኑ ጋር ተያይዞ የአማራን ገበሬ ትጥቅ ለማስፈታትና ህጋዊ መሳሪያውን ለመንጠቅ እየተሰራ ነው የሚል መረጃ እየተሰራጨ ለመሆኑ በተሰጠው መልስ ላይም መረጃው ከእውነት የራቀ መሆኑ ተነስቷል። ህገወጥ ከሆነ በመረጃችን የተጠና ከሆነ አይደለም መሳሪያ ሰው እየያዝ ነው ገበሬን ልናስፈታ አንችልም። ቢታሰብም አይደረግ አይሞከርም። ይሄ አይነት ነገር እንደ ቅድም አልተያዘም። ግን በጥናታችን ከተረጋገጠ አይደለም መሳሪያ ሰውን ይዛለን። በሚወሰደው ወታደራዊ ኦፕሬሽን ህዝቡ ከመንግስትና ከሀገር መከላከያ ሰራዊት ጎን እንዲቆምና የሰላሙ ጠባቂና ተባባሪ እንዲሆንም ተጠይቋል። 14 ወር አመት ከሁለት ወር ታየ ይህ ኃይል ምንድን ያደረገ? መከላከያ ምን አደረገ? ይህ ኃይል ምን አደረገ? ከዚህ በላይስ ምንድን ነው የሚጠበቀው? ከህብረተሰቡ አለመማር ማለት ምን ማለት ነው? አለመነገድ ማለት ምን ማለት ነው? ተፈጥሮ ሰጥቶ ምርትህን ገበሬ እንዳትሰበስብ ማድረግ ምን ማለት ነው? ስለዚህ ይህንን ኃይል እጁን ተገዶ እስኪሰጥ ድረስ የትኛውም የህብረተሰብ ክፍል ከመከላከያ ጎን፣ ከመስተዳደሩና የጸጥታ አካላት ጎን እንዲሰለፍ ይጠበቃል።